በአዲሱ ውህድ ፓርቲ መቀላቀል የማይፈልግ የኢህአዴግ አባል መሆን አጋር ፓርቲ ይቀራል እንጂ በአብላጫ ድምፅ አይወሰንም ሲል የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ጽህፈት ቤት አስታውቋል። ህወሓት ላለፉት 3 ዓመታት ጥናቱ ሲደረግ ተቃውሞ አለማቅረቡንና ይልቁንም ጥናቱን ሲመራና ሲደግፍ መቆየቱም ተገልጿል። በኢህአዴግ ጽህፈት ቤት የዴሞክራሲ ስራ ግንባታ ማዕከል የጥናትና ምርምር ዘርፍ አስተባባሪ ዶክተር ተመስገን ቡርቃ እንዳሉት በሌሎች ፌዴራሊዝም ስርዓት ባላቸው እንደ ህንድ፣ ስዊዘርላንድ፣ ቤልጅየም፣ ናይጄሪያ ባሉ ሀገሮች የሚገኙ ፓርቲዎች አገር አቀፍ ናቸው። በግንባርነት የቆየው ኢህአዴግ በህገ መንግስቱ የተቀመጠውን አንድ የፖለቲካ ኢኮኖሚ ማህበረሰብ የመገንባት ራዕይ ለማሳካት ተቸግሮ መቆየቱን ገልጸዋል። በዚህም በተቀናጀ አስተሳሰብ አገር ለመምራት ኢህአዴግ ህብረ ብሔራዊ ውህድ ፓርቲ ለመሆን ወደ መጨረሻው ተቃርቧል ብለዋል። ውህደቱ በአራት የግንባሩ እህት ድርጅቶች እና በሌሎች አጋር ፓርቲዎች በድምሩ 9 ብሔራዊ ፖለቲካ ፓርቲዎች እስከ ታችኛው አባል ድረስ በግልጽ ተነጋግረው የሚወስኑት መሆኑን ገልጸዋል። የትኛውም ፓርቲ ሆነ የፓርቲ አባል በውህዱ ፓርቲ ውስጥ እንደማይቀጥል ከወሰነ ይቀራል እንጂ በሌሎች ድርጅቶች አብላጫ ድምፅ እንደማይወሰን ተናግረዋል። የውህደቱ ጉዳይ የአገር ጉዳይ ቢሆን በድምፅ ብልጫ ይወሰናል እንጂ በፓርቲ አስተሳሰብ ለመደራጀት በአብላጫ እንደማይወሰን ገልጸዋል። እስካሁንም 9ኙ ብሔራዊ ፓርቲዎች ወደ አገራዊ ፓርቲ ለመሸጋገር ውይይት እያደረጉ መሆኑን ገልጸው በጥናቱ መሰረት በሁሉም ብሔራዊ ድርጅቶች እስከ ማዕከላዊ ኮሚቴ ድረስ ተቀባይነት ማግኘቱን ጠቁመዋል። በኢህአዴግ አባል ፓርቲዎች ሽኩቻ በውህደቱ ሂደት ላይ ተጽዕኖ አያሳድርም ወይ ለሚለው ጥያቄም ኢህአዴግ ተራማጅ ፓርቲ በመሆኑ ሁሌም ክርክርና ሽኩቻ እንደሚያደርግ ተናግረዋል። ህወሓት ውህደቱን እንደሚቃወም በይፋ ሙሉ መግለጫ ለማውጣቱን ገልጸው ላለፉት 3 ዓመታት የኢህአዴግ ውህደት ጥናት ሲደረግ ተቃውሞ አለማቅረቡን ይልቁንም ጥናቱን ሲመራና ሲደግፍ መቆየቱንም ተናግረዋል። የህወሓት አባል በሆኑ ግለሰቦች ደረጃ ውህደቱን የሚቃወሙ ሀሳቦች ሲንጸባረቁ እንደሚስተዋል ገልጸው ውህደቱ የራሱ ሂደት ያለው እንደሆነ በመግለጽ የመጨረሻ የህወሓት ውሳኔ ወደፊት የሚታይ ነው ብለዋል። የኢህአዴግን የውህደት ጉዞውን ለማድረግ የተከናወነው የጥናት ሰነድ ወደ ተግባር እንዲገባ ከህወሓት በስተቀር 3ቱም የኢህአዴግ ድርጅቶች በየማዕከላዊ ኮሚቴዎቻቸው ማጽደቃቸውም ተገልጿል። አጋር ድርጅቶቹም የውህደቱን ጠቀሜታ በመገንዘብ ተግባራዊ እንዲሆን መወሰናቸው ተጠቁሟል። የኢህአዴግ ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ጉዳዮች ኃላፊ አቶ ፍቃዱ ተሰማ እንደተናገሩት በ11ኛው ድርጅታዊ ጉባኤ በተቀመጠው አቅጣጫ መሰረት የኢህአዴግን ውህደቱን ለማድረግ የተከናወነው ጥናት በየደረጃው ውይይት ተደርጎበታል። መልካምና ስጋት ናቸው የተባሉ ጉዳዮች በዝርዝር ታይተውም ከህወሓት በስተቀር አዴፓ፣ ኦዴፓና ደኢህዴን በየማዕከላዊ ኮሚቴዎቻቸው አጽድቀውታል። እንደ አቶ ፍቃዱ ገለጻ ውህደቱ በኢህአዴግ 11ኛ ጉባኤ 4ቱም ድርጅቶች አቅጣጫውን የተቀበሉበት በሙሉ ድምፅም የጸደቀ ነው። እስካሁንም በድርጅት ወስኖና በግንባር ቀርቦ ውህደቱ አያስፈልግም ብሎም የመጣ የተናገረ የለም ብለዋል። ውህደቱን እውን ከማድረግ አኳያም በኢህአዴግ ሁሉም አባል ድርጅቶች ሊቀመንበርና ምክትል ሊቀመንበር ደረጃ በጥናቱ ላይ አስተያየት ተሰጥቶበታል። በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃም ውይይት ተደርጎበታል ብለዋል። ከዚህ ባለፈም የአጋር ድርጅቶች ሊቀመናብርት፣ ስራ አስፈጻሚዎችና ማዕከላዊ ኮሚቴዎችም ተወያይተውበታል። ጠቃሚነቱን ተረድተውም ውህደቱን እንዲሆን መወሰናቸው ገልጸዋል። እንደ አቶ ፍቃዱ ማብራሪያ በህወሓት በኩል አሁን የሚሰማው ቅሬታና ተቃውሞ እኛ ካልመራ ነውና እኛ የበላይነቱን ካላረጋገጥን በስተቀር እኛ ያልነካ ነውና ያልቀደስነው ነገር አይሆንም ከሚል የሚነሳ ነው እንጂ ምንም አይነት ህጋዊም ሆነ ፖለቲካዊ መሰረት ሊቀመጥለት አይችልም። ነገር ግን የበላይነቱን ይዞ የነበረው ቡድን እንዳለ መቀጠል ስለሚፈልግ የሚያነሳው ጉዳይ ነው። በአንጻሩ ግን ለውህደቱ የአጋር ድርጅቶች ድጋፍ መስጠታቸው እስካሁን ዳር ቆመው ተመልካች የሆኑበትን ያልወሰኑትን እንዲያስፈጽሙ ሲደረጉ የነበረበትን አካሄድ የሚቀይር ፍትሐዊ ተሳትፎና ተካታችነታቸው ተረጋግጦ በራሳቸውም ሆነ በሀገራቸው ጉዳይ ያለ ተጽዕኖ መወሰን የሚችሉበት እውነተኛ ፌዴራሊዝም የሚፈጥር መሆኑን መተማመን ላይ ደርሰናል ብለዋል አቶ ፍቃዱ። በመሆኑም ሌላ ዓላማና የተደበቀ አጀንዳ ከሌለ በስተቀር ውህደቱ የራስን ጉዳይ በራስ እየወሰኑ በአገር ጉዳይ በኩል ተሳትፎ አብሮ መወሰን
መወሰን መቻል ለማንም ተነጥሎ የሚሰጥ ጥቅም ሳይሆን የሁሉም ህዝብ ጥቅም ፍላጎትም በመሆኑ ማንም ሊደግፈው እንጂ ሊቃወመው የሚገባ አይደለም። ህወሓትም ቢሆን ቀደም ሲል ውህደቱ እንዲፈጸም ሲወተውት ነበረ ሲሉ ወቅሰዋል። የሐሳብ ለውጥ ያመጣው የአመራር ለውጥ ከተደረገ በኋላ ሲሆን ሐሳቡም ብዙም ውሃ ሊቋጥር የማይችል ስለሆነ ትምህርት ሊወሰድበት ይገባል ሲሉ አስተያየታቸውን ሰጥተዋል።